ጤና ይስጥልኝ አድማጮች ታድማጮች እለታዊ መረጃዎችን ወደ እናንተ ማድረሳችንን አሁን ጀምረናል በቆይታችን የምናነሳቸውን ጉዳዮች ርዕሰ ዜናዎቹን በማስቀደም ወደ እናንተ እናደርሳለን የመስቀል አደባባይ ለበርካታ የከተማ ነዋሪዎች ለስፖርታዊ እንቅስቃሴዎች የእግር ጉዞ ለማድረግ አረፍ ማለት ና ጊዜ ለማሳለፍ የሚውል አደባባይ ነበር አሁን ወደዚህ አደባባይ መግባት የሚፈልግ ማንኛውም ሰው ገንዘብ ካልከፈለ መግባት አይችልም ተብሏል የመግቢያ ዋጋውንና ከዚህ ጋር የተያዘውን መረጃ አብረን ስንቆይ ትሰሙታላችሁ ከጥቂት ሳምንታት በፊት የማዳበሪያ ና የምርጥ ዘር ጥያቄዎቻቸውን ይዘው በክልሉ ርዕሰ መስተዳድር ቢሮ ፊት ለፊት ሰላማዊ ሰልፍ አድርገው የነበሩት የአማራ ክልል አር ደሮች በተያዘው ሳምንትም በተለያዩ የክልሉ አካባቢዎች ተቃውሟቸውን ሲያሰሙ ተስተውሏል የክልሉ የስራ ኃላፊዎች ይህንን የአርሶአደሮቹን ጥያቄ ላለመስማት እየተደበቁ ነው ተብሏል ዝርዝር ይዘናል ከአዲስ አበባ ወደ ሀዋሳ በሚጓዙ አሽከርካሪዎች ላይ የተጠናከረ ግድያ እየተካሄደ ነው መባሉ ተሰምቷል አሽከርካሪዎች እያሰሙ ያሉትን ሮሮ የሚያስደምጥ ዘገባ እናስደምጣቸዋለን የጦር መሳሪያ ለመግዛት የውጭ ምንዛሬ ችግር ያጋጠመው የብልጽግናው አገዛዝ የአርሶአደሮችን ምርት እየቀማ ለረዴ ድርጅቶች የሚሸጠው የብልጽግናው አገዛዝ አሁን ደግሞ አርሶ አደሮች ማሳቸውን ለስንዴ ብቻ እንዲያደርጉ እያስገደደ መሆኑ ተሰምቷል ይህንን ዘገባ ምን ይህ በእንዲህ እንዳለ መንግስት በአርሶ አደሮች ላይ ግብር ለመጣል መዘጋጀቱ ተሰምቷል ምን አይነትና ምን ያህል የሚለውን አብረን ስንቆይ ትሰሙታላችሁ የብልጽግናው አገዛዝ ደሞዛችን በወቅቱ ይከፈለን ያሉ የመንግስት ሰራተኞችን አሰረ የትና እንዴት የሚለውን ዘገባችን ይነግራቸዋል የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ ይጓዛሉ ለሰባት ቀናት በሚኖረው ቆይታቸው የሚያተኩሩበትን ጉዳይ እናብራራላቸዋለን እነዚህና ሌሎች መረጃዎቻችንን እያደመጣችሁ አብራችሁን እንድትቆዩ ግብሻችን ነው የአዲስ አበባ ነዋሪዎች ወደ መስቀል አደባባይ በነፃ አትገቡም ተባሉ የመስቀል አደባባይ ለበርካታ የከተማ ነዋሪዎች ለስፖርታዊ እንቅስቃሴዎች የግር ጉዞ ለማድረግ አረፍ ለማለትና ጊዜ ለማሳለፍ የሚውል አደባባይ ነበር ይህንን አደባባይ በቢሊዮን ብሮች የሰራውት ያለው የብልጽግናው አገዛዝ ወደ ስልጣን ከመጣወዲህ ግን የውዝግብ ማዕከል ሆኖ ቆይቷል አደባባዩ የኔ ነው የሚሉ የሃይማኖት ተቋማትና ምእመናን ከመንግስት ጋር እሰጥ አገባ መግባታቸው የሚታወስ ነው አሁን ደግሞ የብልጽግናው አገዛዝ ማንም ሰው ወደ መስቀል አደባባይ ገብቶ መቀመጥ ወይም የእግር ጉዞ ማድረግ ከፈለገ ገንዘብ መክፈል ይኖርበታል ብሏል በአንድ ሰው ለአንድ ሰዓት ቆይታ ሀያ በር መክፈል ይገባል በሚል የብልጽግናው አገዛዝ አደባባዩን በችርቻሮ እየሸጠው ይገኛል የህዝብን አደባባይ እንዲህ ላለ ንግድ በማዋል የአብይ አህመድ አገዛዝ የመጀመሪያው ነው የአማራ ክልል አርሶ አደሮች የማዳበሪያ ችግራችን ይቀረፍ ሲሉ የሚያሰሙት ጥሪ ቀጥሏል ከጥቂት ሳምንታት በፊት የማዳበሪያና የምርጥ ዘር ጥያቄዎቻቸውን ይዘው በክልሉ ርዕሰ መስተዳድር ቢሮ ፊት ለፊት ሰላማዊ ሰልፍ አድርገው የነበሩት የአማራ ክልል አርሶ አደሮች በተያዘው ሳምንትም በተለያዩ የክልሉ አካባቢዎች ተቃውሟቸውን ሲያሰሙ ተስተውሏል የክልሉ መንግስት 65 በመቶ የማዳበሪያ አቅርቦት መሸፈን አልቻልኩም ብሏል የክልሉ ግብርና ቢሮ ለመግዛት ካሰብኩት 9 ሚሊዮን ኩንታል መካከል አምስት ሚሊዮኑ ብቻ ነው ግጅ የፈጸምኩት ብሏል ይህ ተገዛ የተባለው አምስት ሚሊዮን ኩንታልም በትራንስፖርት እጥረት ምክንያት ወደ ክልሉ አልገባም ሲል ተደምጧል በአማራ ክልል በቆሎ አብቃ የሆኑ አካባቢዎች የማዳበሪያ አቅርቦት ወቅቱን ጠብቆ ባለመቅረቡ ያለ ማዳበሪያ ለመዝራት መገደዳቸውን አርሶ አደሮቹ ተናግሯል ከአራት ሺህ ብር ያልበለጠ ዋጋ ያለውን አንድ ኩንታል ማዳበሪያም ከህገወጥ ንጋዴዎች እስከ ስድስት ብር ለመግዛት እየተገደዱ እንደሆነ ነው አርሶ አደሮቹ የሚናገሩት እርሱም ቢሆን እጥረቱ ስላላይገ አይገኝም ሲሉ መናገራቸውን ዶቼቬሌ ዘግቧል የጤናም ሆነ የግብርና ባለሙያዎች የማዳበሪያ ጥያቄን በመፍራት ሌሎች የልማት ተግባራትን ወደ አርሶአደሩ ገብቶ መስራትን ትተዋል መንግስትም ለማዳበሪያ የሰጠው ትኩረት የለም ሲሉ አርሶአደሮቹ ገልጿል የክልሉ ምክር ቤት አባላት ግን የማዳበሪያ ጥረቱ የተከሰተው በሶስት ምክንያት ነው ብሏል በወቅቱ ማዳበሪያ መቅረብ አለመቻል የደረሰውን በወቅቱ ለአርሶአደሩ አለማሰራጨትና አልፎ አልፎም ቢሆን ላልተገባ አላማ ወይም ለህገወጥ ንግድ መጋለጥ እንደሆኑ ጠቅሷል 嗯。 ከአዲስ አበባ ወደ ሐዋሳ በሚጓዙ አሽከርካሪዎች ላይ የተጠናከረ ግድያ እየተካሄደ ነው ተባለ የ278 ኪሎ ሜትር ርዝመት የሚሸፍነው የአዲስ አበባ ሐዋሳ መስመር እስከ ቅርብ ጊዜ ድረስ ከሌሎች የሀገሪቱ አውራ ጎዳናዎች አንጻር ሰላም የሰፈነበት ለአሽከርካሪዎችና ተጓዦችም ምቹ ተደርጎ ይወሰድ ነበር ካለፉት ሶስት ወራት ወዲህ ግን መንገደኞች በጸሎት አሽከርካሪዎች ደግሞ በስጋት የሚጓዙበት እየሆነ መምጣቱን መገናኛ ብዙሀን እየዘገቡ ናቸው አሽከርካሪዎቹ እንደሚሉት በመስ መስመሩ ድንገት ብቅ የሚሉ ታጣቂዎች ይዘርፋሉ ይገድላሉ ተሽከርካሪዎችን ያቃጥላሉ በአብዛኛው ጥቃቶቹ የሚፈጽሙት በኦሮሚያ ክልል ምስራቅ ሸዋዞን ባቱ ባቱና መቂ በተባሉት ወረዳዎች ውስጥ ነው ይላሉ አሽከርካሪዎቹ በዚህም የተነሳ ስራቸውን በስጋት ውስጥ ሆነው ለማከናወን መገደላቸውን ነግረውኛል ሲል ነው ዶቼቬሌ አሽከርካሪዎችን ዋቢ አድርጎ የዘገበው አሽከርካሪዎቹ መንግስት ያጋጠማቸውን የደህንነት ስጋት በመቅረፍ የመስመሩን ሰላም እንዲያስጠብቅ ብይጠይቁ ምላሽ ግን ያገኙ አይመስሉም የመንግስት ባለስልጣናትም ለጣቢያው ስለ ጉዳዩ መስጠት አልቻሉም አርሶ አደሮች የቲማቲ ማሳቸውን ወደ በጋ ስንዴ እንዲቀይሩ መገደዳቸውን ተናገሩ ይህንን ትእዛዝ ተቀብለው በማይፈጽሙት ላይ እስከ ማሰር የደረሰ እርምጃ ተወስዷል ተብሏል የጦር መሳሪያ ለመግዛት የውጭ ምንዛሬ ችግር ያጋጠመው የብልጽግናው አገዛዝ የአርሶ አደሮችን ምርት እየቀማ ለረዴት ድርጅቶች የሚሸጠው የብልጽግናው አገዛዝ አሁን ደግሞ አርሶ አደሮች ማሳቸውን ለስንዴ ብቻ እንዲያደርጉ እያስገደደ መሆኑ ተሰምቷል የኦሮሞ መሬትን ጦር ሜዳ ያደረገው የአብያመድ አገዛዝ ከአርሶ ቹ በርካሽ ዋጋ የሰበሰበውን ስንዴ ለእርዳታ ድርጅቶች ከሸጠው በኋላ ድሮንና መሰል የውጊያ መሳሪያዎችን በመግዛት የአርሶ አደሩን ልጆች እያረገፈ እንደሆነ በተደጋጋሚ ተዘግቧል ዛሬ በሪፖርተር ጋዜጣ ላይ የተነበበው ዘገባ እንደሚለው ደግሞ በኦሮሚያ ክልል ምስራቅ ሸዋዞን፣ ዞን ዱጉዳ ወረዳ አርሶ አደሮች የቲማቲምና የአትክልት ማሳቸውን ወደ በጋ መስኖ ስንዴ እንዲቀይሩ ተገዷል አርሶ አደሮቹን ዋቢ ያደረገው ጋዜጣው በወረዳው ቲማቲም ሽንኩርትና ፍራፍሬ ማምረት ተከልክሏል በዚህም ሳ ሳቢያ የአትክልትና ፍራፍሬ አቅርቦት ችግር በመኖሩ የዋጋ መናር መከሰቱን ገልጸው በቅርቡ የቲማቲም ዋጋ ጣሪያ የነካው ያልተጠበቀ ዝናብ እንዳለ ሆኖ የበጋ ስንዴ መዝራት ግዴታ መሆኑ አንዱ ምክንያት ነው ብሏል በዱጉዳ ወረዳ መቂ ዙሪያ አትክልትና ፍራፍሬ ማምረት ተከልክሎ እንደነበር የገለጹት አርሶ አደሮቹ ተክለው የተገኙትም እንደተነቀለባቸውና የታሰሩም ጭምር መኖራቸውን ለሪፖርተር ተናግረዋል ና በአካባቢው ስንዴ መዝራት ግዴታ መሆኑን ከተቆጣጣሪዎች ተደብቀው ቲማቲም የተከሉ ወቅቱን ባልጠበቀ ዝናብ ምክንያት እንደወደመባቸው ገልጿል በዚሁ ወረዳ ከተቆጣጣሪዎች ተደብቆ ተዘርቶ የነበረው ማሳ ከ40 እስከ 60 ሄክታር የሚገመት እንደነበር የቲማቲ ምርቱ በረዶ በቀላቀለ ዝናብና በጎርፍ ሳቢያ ከጥቅም ውጪ መሆኑን አስረድቷል የወረዳው አርሶ አደሮች የበጋ መስኖስ እንደመዝራት ግዴታ በመሆኑ የቃሪያ የቲማቲም የሽንኩርትና የሌሎች አትክልቶች ዋጋ መወደዱ ከዚህ ጋር ያያይዙታል እንደ አርሶ አደሮቹ ገለጻ በወረዳው ለስንዴና ለሌሎች ምርቶች ሰዎች እኩል ትኩረት ቢሰጣቸው የዋጋ መናሩ አይከሰትም ነበር ሲሉ ማክሏል በአዲስ አበባ የ1 ኪሎ ቲማቲም ዋጋ ከ8 ብር በላይ ያወጣ መሆኑንም ሪዮት ታዝቧል የብልጽግናው አገዛዝ ለጦር መሳሪያ መግዣ የሚሆነውን የውጭ ምንዛሬ ለማግኘት በ2016 ምርት ዘመን በኦሮሚያ ክልል ብቻ 25 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ ለመሸፈን ለመሸፈንና 50 ሚሊዮን ኩንታን ለማግኘት ማቀዱን ከዚህ በፊት ገልጿል ይህ በእንዲህ እንዳለ መንግስት በአርሶ አደሮች ላይ ግብር ለመጣል መዘጋጀቱ ተሰምቷል በአብዛኛው የኢትዮጵያ ህዝብ የተሰማራበትና ትልቁን የአገሪቱን ኢኮኖሚ ድርሻ የሚይዘው የግብርና ዘርፍ ላይ ግብር ለመጀመር እቅድ እንዳለ የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል ሚኒስትሩ እንደተናገሩት በሀገሪቱ በጣም ብዙ የግብርና ምርትና ልውውጥ ይካሄዳል ነገር ግን የግብርና ታክስ አይደረግም ለሀገራዊ ምርቱ ትልቅ አስተዋጽኦ ኖሮት እያለ ሌሎች ሀገሮች እንደሚያደርጉት ሁሉ ግብር እየተከፈለ አይደለም ብሏል በመሆኑም የግ የግብርና ዘርፎች የታክስ እንዴት መደረግ አለበት የሚለውን በቀጣይ ጥናት ተደርጎበት በጥናቱ ውጤት መሰረት መንግስት በሚያስቀምጠው አቅጣጫ ወደ ስራ ይገባበታል ብለዋል ሌሎች የሚኒስቴሩ ሀላፊዎች በበኩላቸው በግብርናው ዘርፍ የሚከፈል ክፍያ ሁሉንም ክልሎች ተቀራራቢ በሆነ መልኩ እንዲያስከፍሉ የሚያደርግ ህግ ሊዘጋጅ እንደሚችል ተናግሯል በመሆኑ ምክልሎች የአካባቢያቸውን ሁኔታ ግምት ውስጥ በማስገባት የክፍያ መጣኔ ለመጣል የሚያስችል ወጥ የሆነ ሞዴል ሊሆን እንደሚችል የገለጹት አቶ ሙላይ ውጤቱ ግን በሚደረገው ጥናት ይወሰናል ብሏል አሁን ላይ ክልሎች ከፈሉ ያሉት የግብርና ክፍያ አርሶ አደሮች በያመቱ ለመጠቀሚያ ወይም አርብቶ አደሩ የሚያረባውን የእንስሳት መጠን መሰረት አድርጎ መሆኑን የገለጹት አቶ ሙላይ በቀጣይ ጊዜያት ጥናት ተደርጎበት የሁሉም ክልሎች ክፍያ ባይመሳሰል እንኳ ተመጣጣኝና ተቀራራቢ ክፍያ እንዲከፍሉ ካልተደረገ አርሶ አደሮቹም ይሁን አርብቶ አደሮች በክፍያው ምክንያት ከአንድ ቦታ ወደ ሌላ ቦታ ሊፈልሱ ይችላሉ ብሏል በኢትዮጵያ ውስጥ በተለይም በጼው ስርዓት የግብር መጨመርን የተቃወ ሲቃወሙ አርሶ አደሮች በትጥቅ የታገዘ ተቃውሞ ያደርጉ እንደነበርና ይህም ስርዓቱን ለማዳከም አስተዋጽኦ ያደርግ እንደነበር ታሪክ መዝግቧል የብልጽግናው አገዛዝ ደሞዛችን በወቅቱ ይከፈለን ያሉ የመንግስት ሰራተኞችን አሰረ በደቡብ ክልል ሀዲያ ዞን ምስራቅ ባዶዋቸው ወረዳ ደሞዛቸው በወቅቱ እንዲከፈላቸው ጥያቄ ያቀረቡ የመንግስት ሰራተኞችን ጨምሮ አርባ ሰዎች መታሰራቸውን የአሜሪካ ድምጽ ሬዲዮ ዘግቧል ከምምህራን በስተቀር አብዛኞቹ የመንግስት ሰራተኞች አሁንም ለተከታታይ ሶስት ወራት ደሞዝ ስላልተከፈላቸው ለከፍተኛ ማህበራዊና ኢኮኖሚያዊ ችግር መጋለጣቸውን አመልክቷል የምስራቅ ባዶዋቸው ወረዳ የመንግስት ሰራ ተኛ ቀደም ሲል ወርሃዊ ደሞዛቸው ወቅቱን ጠብቆ እንዲከፈላቸው ለተከታታይ ወራት ያቀረቡት ማመልከቻ ተቀባይነት ባለማግኘቱ ሰላማዊ ሰልፍ በማድረግ አቤቶታቸውን ለብዙሀን መገናኛ በማሰማታቸው በወረዳው አስተዳደር ተጨማሪ የመብቶች ጥሰቶች እንደተፈጸመባቸው አስታውቋል በዚህም ሳቢያ አርባ ሰዎች ለስር የተዳረጉ ሲሆን ግለሰቦቹ በስር ከአንድ ወር በላይ ቢያስቆጥሩም እስካሁን ክስ እንዳልተመሰረተባቸው ታውቋል መንግስት ሰራተኞቹ የሚደርስባቸውን በደልና ጫና እንኳን እንዳይናገሩ መከልከል ላቸውን ነግረውኛል ያለው ጣቢያው የፌዴራል መንግስትና ገለልተኛ አካል ችግሩን ይፍታልን ማለታቸውን ዘግቧል ሰራተኞች ደሞ ስለማይከፈላቸው የቤት ክራይና ወርሃዊ ያስፌዛ ወጪ መሸፈን አለመቻላቸውንና ልጆቻቸው መጎሳቆላቸውን በአጠቃላይ ለከፍተኛ ኢኮኖሚያዊና ማህበራዊ ችግር መጋለጣቸውን አስረድቷል የብልጽግናው አመራሮች በጉዳዩ ላይ አስተያየታቸውን ለማካተት ቢጠየቁም ፈቃደኛ ሳይሆኑ ቀርቷል የአሜሪካ ልዩ መልእክተኛ የኢትዮጵያ ጉዞ በጦርነቱ ጥፋተኞች ላይ የሚኖረውን ተጠያቂነት የተመለከተ ነው ተባለ ልዩ መልእክተኛው ከዛሬ ረቡ ጀምሮ ወደ ኢትዮጵያና ጁብቲ ጉዞ ያደርጋሉ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከዛሬ ረቡ የሚጀምሩት ጉዞ ለሰባት ቀናት የሚቆይ መሆኑ ታውቋል የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ልዩ መልእክተኛው ከግንቦት 23 እስከ 292015 ዓ.ም ድረስ በሚኖራቸው ቆይታ በሀገራት نا با کبابیاوی ګډېوščلای ከከፍተኛ ባለስልጣናት ጋር እንደሚወያዩ አስታውቋል አምባሳደር ሀመር በኢትዮጵያ በሚኖራቸው ቆይታ የሰሜን ኢትዮጵያን ጦርነት ያስቆመውና ና ባለፈው ጥቅምት 23 ቀን 2015 ዓም የተፈረመውን ግጭትን በዘላቂነት የማስቆም ስምምነት አተገባበርን በተመለከተ በአዲስ አበባና ና በመቀለ ከአፍሪካ ህብረት ከኢትዮጵያ መንግስትና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ይወያያሉ ተብሏል ልዩ መልእክተኛው በኢትዮጵያ ቆይታቸው የሽግግር ፍትህና የተጠያቂነት ጉዳይን እንዲሁም ትጥቅ ማስፈታትን ተዋጊዎችን መበተንና መልሶ ማቋቋምን ጨምሮ የስምምነቱ አተገባበር ሂደትንና ቅድሚያ ሊሰጣቸው ስለሚገቡ ጉዳዮች እንደሚያነሱ ተጠቅሷል አምባሳደር ሀመር ከጥቂት ሳምንታት በፊት በአሜሪካ ከሚገኙ የተለያዩ የኢትዮጵያ ማህበረሰብ አባላት ጋር በወቅታዊው የኢትዮጵያና የአፍሪካ ቀንድ ጉዳዮች ላይ ውይይት አድርጓል አምባሳደሩ በጅቡቲ በሚኖራቸው ቆይታ ደግሞ በዩናይትድ ስቴትስ አፍሪካ ኮማንድ ና በአፍሪካ ቀንድ ጥምር ኃይል አዘጋጅነት በሚካሄደው የምስራቅ አፍሪካ የደህንነት ፎረም ላይ እንደሚሳተፉ ተመልክቷል አምባሳደር ማይክ ሀመር በጅቡቲ ቆይታቸው ከሀገሪቱ ባለስልጣናት ጋር ተገናኝተው በሁለት እና በአፍሪካ ቀንድ ጉዳዮች ላይ እንደሚመክሩ የውጭ ጉዳይ መስሪያ ቤቱ መግለጫ አመልክቷል አምባሳደር ማይክ ሀመር በሰሜን ኢትዮጵያ ትግራይ ክልል ውስጥ የተካሄደው የእርስ በርስ ጦርነት መቀስቀሱን ተከትሎ አሜሪካ ከሰየመቻቸው ልዩ መልእክተኞች ሶስተኛው ናቸው ልዩ መልክተኛው በኢትዮጵያ ፌዴራል መንግስት ና በህወሀት መካከል በተደረሰው ጦርነት የማቆም የሰላም ስምምነት ውስጥ ጉልህ ሚና እንዳላቸው ይነገራል መረጃዎቻችን አበቁ መልካሙን ተመኘን